ዜና ኢንዲጂነስ ሚዲያ የሙርሌ ጎሳ አባላት በኦኩጎ የስደተኛ መጠለያ ካምፕ ጥቃት አደረሱል። በትናንትና ዕለት በጋምቤላ ክልል የሙርሌ ጎሳ አባላት በኦኩጎ የስደተኛ መጠለያ ጣቢያ ባደረሱት ጥቃት 5 ሰዎች የሞቱ ሲሆኑ አንድ ሰው ደግሞ ክፉኛ የመቆሰል አደጋ ደርሶበታል። ኢንዲጂነስ ሚዲያ ከሰፈራው ያገኘው መረጃ እንደሚያመለክተው የጥቃቱ ሰለባ የሆኑት ያኛዋ ብሔር ተወላጆች መሆናቸውን ከደማ ወረዳ የደረሰን መረጃ ያመለክታል። የጋምቤላ ክልል ከ60 አመታት በላይ ለደቡብ ሱዳን ስደተኞች የመጠለያ አገልግሎት በመስጠት ረገድ በኢትዮጵያ የአንደኛ ደረጃ ያዘ ሲሆን በአመት ከፍተኛ ቁጥር ያለው የክልሉ ተወላጆች የህይወት መቅሰፍ የዜጎች ከቀያቸው የመፈናቀልና የንብረት መውደም ሰለባ መሆናቸውን ቆይቷል።